እሺ ውድ ተከታታዮቼ እንኳን ወደ ራምዚ ቲዩብ በሰላም መጣችሁ። ዛሬ የምናየው ምንድነው C++ ዴቭ ኮምፓይለርን ተጠቅመን እንዴት ኢንክሪመንት እና ዲክሪመንትን C++ ፕሮግራም ውስጥ ያለውን ሁኔታ አብረን እናያለን ማለት ነው። ስለዚህ today I will show you how to do a C++ program with dev C++ compiler, and I will show you all the steps by step. And the first step is you will have to open a dev C++ compiler. Then if you have a dev C++ compiler, then you can start your program to write. But if you don't have any C++ program compiler, so you will download it from a Google account. Then program and C++ program increment እና decrementን የሚያሳይ ፕሮግራም ሰርተን መጀመሪያ ያው dev C++ compilerን እንከፍታለን። dev C++ compilerን ከከፈትን በኋላ ፕሮጀክቱን ከዚህ በፊት የሰራነው ፕሮጀክት ከሆነ then ፕሮጀክቱን ያስቀመጥንበትን ፋይል ብለን ኦፕን ብለን ካስቀመጥንበት ፕሮጀክት ማውጣትና እንትን ማለት እንችላለን። ስለዚህ ለምሳሌ እኔ ያስቀመጥኩት ከዚህ በፊት መጀመሪያ የሰራሁት ፕሮግራም ስላለ ስለዚህ increment and decrement የሚለውን እቺ .cpp ኤክስቴንሽን ፋይል ኤክስቴንሽን ያለውን ይሄንን ሶርስ ፋይል ወይም ደግሞ ሴቭ አስ ታይፑ C++ ሶርስ ፋይል የሆነውን ፋይል እንመርጣለን። then open የሚለውን እንመርጣለን ማለት ነው። ከዚህ በኋላ ፕሮግራማችን ይሄን ይመስላል። ይሄ ፕሮግራም እንግዲህ የሚያሳየው ኢንክሪመንት እና ዲክሪመንትን ያሳያል ማለት ነው። ስለዚህ ከላይን 1 ጀምረን ያለውን አንድ ባንድ ማየት እንችላለን። የመጀመሪያው ያው #include iostream ማለት ምን ማለት ነው ስንል #include iostream ማለት it's predefined የሆነ header ፋይል ሲሆን በውስጡ ምንድነው የሚያደርገው እሱ ኢንፑት እና አውትፑቶችን ዲክሌር ያደርጋል። ያ ማለት እዚህ include iostream ውስጥ cin ወይም cout ብለን እዚህ ሜን ቦዲ ላይ የምንጽፋቸውን እነዚህን cin and cout እዚህ መጀመሪያ ዲክሌር ተደርጓል። ስለዚህ predefined የሆነ header ፋይል ነው። using namespace std ወይም ደግሞ ላይን 2 ላይ ያለው ይሄ ምንድነው ስታንዳርድ namespace library ነው። all input and output streams እና እንደዚሁም other or ሌሎች ነገሮች like space define ተደርገዋል ማለት ነው። ሌላው ሁሉም C++ ፕሮጀክት at least አንድ main function ይኖረዋል። እዚህ ጋር እንደምናየው ይሄ ፕሮግራም ክላስ የለውም። ስለዚህ at least አንድ main function አለው። እሱም ያም ይሄ int main የምንለው አንድ main function ነው። ስለዚህ int main የሚለው ዳታ ታይፕ ሳይሆን ሪተርን ታይፕ ይባላል። ሪተርን ታይፕ ማለት በሁለት እንከፍለዋለን። int እና void ብለን ልንጠራው እንችላለን። ለምሳሌ int ከሆነ ሪተርን ታይፑ እዚህ ጋር ያለው ይሄ int ከሆነ ስለዚህ you need to write return to 0 የሚለውን መጻፍ ይኖርብናል ማለት ነው። if it is return type እዚህ ጋር void ማለት እንችላለን። void ብለን ከጻፍን void main ካልን እዚህ ጋር return 0 የሚለውን አያስፈልገንም ማለት ነው። ስለዚህ ላይን 5 ላይ ስመጣ እዚህ ላይን 5 ላይ ያለው int x, y ማለት ሁለት ቫሪያብሎችን ዲክሌር አድርገናል x and y። እንደገና 6ኛ ላይ ላይን 6 ላይ ያለው int I 10 and j is equals 10 ሁለት ቫሪያብሎችን I and j 10 ኢኒሻላይዝ ቫልዩ ኢኒሻላይዜሽን ሰርተን ወይም ደግሞ ኢኒሻላይዝ አድርገናል ማለት ነው። ላይን 7 ላይ የመጀመሪያው ፕሪ ኢንክሪመንት ኤክስፐሪመንት አለ ማለት ነው። ለምሳሌ ይሄ ምንድነው የሚለው x is equals to plus I ይላል። ያ ማለት ይሄ ምን ማለት ነው? add 1 to I then store the value of I to x ማለት ነው። I ላይ አንድ ጨምረህ የማንን የi ዋጋ ለማንሰጥ ማለት ነው ለx ሰጥ ማለት ነው። ስለዚህ እዚህ ጋር የሚኖረው I 10 ነው። ስለዚህ 10 ሲደመር 1 11 ይሆናል። የi ዋጋ አሁን 11 ይሆናል። ከዛ 11ን ለማንሰጥ ለx ሰጥ ማለት ነው። ስለዚህ እዚህ x ስለዚህ
ኤክስ የሚኖረው እዚህ ጋር የሚኖረው ዋጋ 11 ይሆናል ማለት ነው። ሌላው ሁለተኛ ላይን 8 ላይ ስንመጣ ኤክስ 11 ነበረ 11 ኤክስ ፕላስ ፕላስ ማለት ወይም ደግሞ ፕላስ ፕላስ አይ ማለት ሁለቱም አንድ ቫሪያብሉ ላይ አንድ መደመር ማለት ነው። ስለዚህ ኤክስ ፕላስ ፕላስ ስንል ኤክስ 11 ነበረ 1 ሲደመር 11 ስንት ይሆናል? እዚህ ጋር 12 ይሆናል። በኮሜንት አስቀምጫለሁ። ሌላው ላይን 9 ላይ ያለው ኤክስ ፕላስ ፕላስ አገይን አሁንም ሲል ምን ይሆናል? ከነበረው ኤክስ ቫልዩ ላይ ያ ማለት ሜሞሪ ስፔሳችን ላይ የሚቀመጠው ቫሪያብል የያዘውን የሌተስት የሆነውን ቫልዩ እዛ ላይ አንድ ደምሮ አፕዴት አድርጎ ያስቀምጣል ማለት ነው። ያ ማለት ኤክስ አሁን 13 ይሆናል ማለት ነው እያለ ይደምራል። ዲክሪመንት ላይ ስንመጣ እንደዚሁ ዲክሪመንት በሁለት ይከፈላል። ፕሪ ዲክሪመንት እና ፖስት ዲክሪመንት ብለን ለሁለት እንከፍለዋለን። እዚህ ጋር እንደምናየው ይሄ ፖስት ዲክሪመንት ይባላል። ስለዚህ the value x value should be assigned to the left value of x ማለት ነው። ስለዚህ እዚህ ጋር ያለው የx value the left value ላለው variable አሳይን ይደረጋል። ያ ማለት እዚህ ጋር x 14 ነው። ስለዚህ 14ን ለx አሳይን ወይም ደግሞ ስቶር ያደርጋል ማለት ነው። ስለዚህ ይቺ x እዚህ ጋር ያለችው x 14 ትሆናለች ማለት ነው። እዚህ ጋር ግን ስንመጣ x minus minus ማለት -1 to x from x and then store the value of x to the value of to the left value of x ማለት ነው። ያ ማለት ከነበረው x ቫልዩ ላይ አንድ ቀንሰህ በግራ በኩል ላለው ለx ስቶር አድርግ ማለት ነው። ስለዚህ እዚህ ጋር x 14 ነበረ 1 ሲቀነስ 13 ይሆናል ማለት ነው። ስለዚህ እዚህ ጋር ያለው ቫልዩ x ቫልዩ 13 ነው። እቺኛዋ x ግን 14 ነች። ስለዚህ እዚህ ጋር the value of x ስንል አፕዴት የሆነውን ቫልዩ ስለሆነ ቫሪያንቱን የምንጠራው ከሜሞሪ ስፔስ ላይ ስለዚህ አፕዴት የሆነው ቫልዩ ፋይናሊ ስቶር የተደረገው ይሄንን ቫልዩ እዚህ ጋር 14 ያወጣልናል ማለት ነው። ሌላው እዚህ ጋር the value of j ስንል the value of j የት ጋር ያለው? እዚህ ጋር ነው ያለው። ከዚህ በኋላ j ምንም አልተጠቀምንበትም ስቲል እስከ ሲአውት ስቴትመንት ድረስ ማለት ነው። ስለዚህ the value of j አሁንም 10 እንደሆነ ነው ማለት ነው። ምንም አፕዴት አልተደረገም። the value of j 10 ነው። ስለዚህ ይሄ 10 ነው። ሶሪ then ላይን 5 ላይ ስንመጣ x minus minus ሲል ከነበረው x ቫልዩ ላይ አንድ መቀነስ ማለት ነው። እዚህ ጋር እንደነገርኳችሁ የx ቫልዩ እዚህ ጋር 14 ነበረ ከዛ 14 ሲቀነስ 1 13 ይሆናል ማለት ነው። አገን x minus minus ሲል አሁንም አፕዴት ከነበረው x ቫልዩ ላይ አሁንም አንድ መቀነስ ማለት ነው። ስለዚህ x ስንት ይሆናል? አሁንም 12 ይሆናል ማለት ነው። ፋይናል እዚህ ጋር ላይን 8 ላይ ስንመጣ y እኩል ይሆናል y minus 2 ስንል y ስንት ነው? እዚህ ጋር የነበረው የy ቫልዩ ምንም y ቫልዩ አሳይን አልተደረገም። y ቫልዩ ስለሌለ ይሄን ማለፍ እንችላለን። ኖ ኒድ ወይም ደግሞ ኢንስቴድ ኦፍ y ሌላ ቫሪያብል ማለት እንችላለን። ስለዚህ እዚህ ጋር the value of x ስንጠራ እዚህ ጋር የነበረው x ማለት አሁን እዚህ ጋር የነበረችው x ነች። ስለዚህ እዚህ ጋር x ስንት ይሆናል? 12 ይሆናል ማለት ነው። the value of y እዚህ ጋር ስንመጣ the value of i የy ቫልዩ እዚህ ጋር yን ከላይ ስላልተጠቀምንበት ስለዚህ ይሄንን y ቫልዩ ማውጣት እንችላለን። ወይም ደግሞ እዚህ ጋር the value of y ላይ ምን ማድረግ እንችላለን? the value of i ብለን ማውጣት እንችላለን ማለት ነው። ስለዚህ ይሄንን ማውጣት እንችላለን። እንግዲህ ውድ ተመልካቾቼ ዛሬ ኢንክሪመንት እና ዲክሪመንትን ግልጽ እንደሚሆንላችሁ ተስፋ አደርጋለሁኝ። then እስኪ ይሄንን ፕሮግራም ኮምፓይል አድርገን እኛ ከአስካሁን ከሰራነው ጋር ያለውን እናያለን ማለት ነው። መልሳችን እዚህ ጋር ኮምፓይል ለማድረግ መጀመሪያ ኤክስኪዩት የሚለውን ነካን ታይትል ባር ላይ ከዛ ኮምፓይል ኤንድ ረን ማለት እንችላለን። ወይም ደግሞ ኮምፓይል አድርገን ከዛ then ረን ማድረግ እንችላለን። ኮምፓይል ስንል እዚህ ጋር ምንድነው መጀመሪያ ሪሎድ ሴቭ ካልተደረገ ሴቭ ይጠይቀናል። ሴቭ እናደርጋለን። ሴቭ ከተደረገ ከዛ ረን እናደርጋለን ማለት ነው። ረን ስናደርግ እንደምታዩት ያለን 3 አውትፑት አለን። የመጀመሪያው x ቫልዩ እዚህ ጋር ያለው 11 ነው። then 14 ነው። the value of j 10 ነው and
ረን ስናደርገው እዚህ ጋር እንደምታዩት እሺ ረን አድርጌው ይሄ ፕሮግራም እንደገና አድርገው እዚህ ጋር እንደምታዩት ኮምፓይል ኤንድ ረንስ አድርገው ፋይናሊ አውትፑቱ ይሄንን ይመስላል። the value of x 14 ነው። the value of j 10 ነው። the value of የመጨረሻዋ x ቫልዩ 12 ትሆናለች ማለት ነው። እዚህ ጋር 13 ነበረች፣ እዚህ ጋር 12 ትሆናለች ማለት ነው። ውድ ተመልካቾቼ እንግዲህ ኢንክሪመንት እና ዲክሪመንት ልዩነቱ እንግዲህ እንደገባችሁ ተስፋ አደርጋለሁኝ። ቪዲዮዬን ሰብስክራይብ ኤንድ ሼር ማድረግን አትርሱ። አስተያየት ወይም ደግሞ ሀሳብ ካላችሁ ኮሜንት ላይ አስቀምጡልኝ። እንግዲህ የሳምንት ሰው ይበለን። ቴንክ ዩ